ሜጀር ጀነራል ገብረ መድህን ፈቃዱ ወይም ወዲ ነጮም በልጅነት እድሜው ለህዝብ ብሎ ወደ ትጥቅ ትግል ከተቀላቀሉ አንዱ ነው። በትግል ጊዜው በመዋጋትም በማዋጋትም ጀግንነቱና ብቃቱ ያስመሰከረ ቆራጥ ታጋይ ስለመኖሩ የቅርብ ጓደኞቹ ይመሰክራሉ። የደርግ ስርዓት ከተገረሰሰ በኋላ በኢትዮጵያ በተቋቋመው የሀገር መከላከያ ሰራዊት ከተራ ታጋይ እስከ ሜጀር ጀነራል ማዕረግ በመሾም ሀገሩን አገልግሏል። በ1990 ዓ.ም ሻቢያ የኢትዮጵያን ሉዓላዊነት ጥሶ በወረረበት ወቅትም የ21ኛው ጉና ክፍለ ጦር አዛዥ ኮማንደር በመሆን በጀግንነት ተዋግቶ አዋግቷል። ወዲ ነጮ በመከላከያ ሰራዊት ስማቸው ቅድሚያ ከሚነሱ ጀግኖች አንዱ ነበር። በተለይ የኢትዮጵያ መከላከያ ሰራዊት ዘመናዊ እንዲሆን ስምሪቱን የሚቀበልና ዞናዊ ሰራዊቶችን የሚስተካከል ጠንካራና የሚፈራ ሰራዊት እንዲታነጽ እውቀታቸውን ካበረከቱ ነው ጀነራል ወዲ ነጮ። በኢትዮጵያ የጸጥታ ስርዓት ልዩ ስምና ክብር የነበረው አጋዚ ኮማንዶ በመምራት ብቁ ኮማንዶ እንዲሆን በማድረግ የሀገሪቷ ጸጥታና ደህንነት በማረጋገጥ ረገድ ከፍተኛ አስተዋጽኦ የነበረው የአጋዚ ክፍለ ጦር አመራር በመሆንም አገልግሏል። ወዲ ነጮ በነበረው የተካነ አመራርነትና ዓለም አቀፍ ችሎታ በሰላም አስከባሪነት በላይበሪያና ሶማሊያ ተሰማርቶ በአፍሪካ ሰላም በማረጋገጥ ኃላፊነቱ የተወጣ በዩኤን ሆነ አሚሶም ትልቅ ምስጋና የተቸረው ባለ ተሞክሮ ጀነራል ነው። በሶማሊያ ሰላም አስከባሪነት በተሰማራበትም ከአልሸባብ ባደረገው ውጊያ በብቃት በመምራት ድል የተቀናጀም እስከ መጨረሻም የአካባቢውን ሰላም በአስተማማኝ ሁኔታ አረጋግጠው ወደ ሀገሩ ተመልሷል ጀነራል ታጋይ ወዲ ነጮ። አብይ አህመድ ወደ ስልጣን በመጣበት ጊዜ መከላከያ ሰራዊት ከፖለቲካ ጫና ነጻ የሆነ በሚመጣና በሚሄድ ድርጅት የማይደናቀፍ ተቋም መሆን አለበት፣ ፖለቲከኞች ልዩነታችሁ በጠረጴዛ ዙሪያ ጨርሱት ብሎ ከተናገረበት ህገ መንግስት ይከበር ብሎ ከቆመበት አቋሙ ፍንክች ብሎ እንደማያውቅ በቅርበት የሚያውቁት የትግል አጋሮቹ ይመሰክራሉ። ነፍስ በላው የአብይ መንግስት ስልጣኑ በደም ተጨማልቆ እየጀመረ መሆኑ የነ ጀነራል ሰዓረ መኮንን፣ ሜጀር ጀነራል ገዛ ያበራና ሌሎች በርካታ የሀገር ዳር ደንበር በማስከበር ኢትዮጵያ የምትከበርና ለማንም የማታጎነብስ ሀገር ሆና እንድትቆይ ያደረጉት ጀግኖች ሲገድልና ሲያስገድል መምጣቱ የሚታወቅ ነው። ሀገሪቷ አሁን በኤርትራና በሌሎች ሀገራት ሉዓላዊነቷን አጎንብሳ የሰጠች፣ በየአቅጣጫው የእርስ በርስ ጦርነት ላይ የተዘፈቀች፣ የጭካኔ ማዕት የምታስተናግድ፣ በጦርነት ምክንያት ኑሮ መግፋት ዳገት የሆነባት ሀገር ያደረጋት ነፍሰ በላውና በንጹሃን ደም የነገሰው አብይ አህመድ አሁንም በርካታ ተጋሩ ባለስልጣናትን ጨምሮ ተጋሩ የሆኑትን ሁሉ መግደሉን ቀጥሎበታል። የወዲ ነጮ ሞትም የመንግስት እጅ እንዳለበት እየተገለጸ ይገኛል። ጥቅምት 24 2013 ዓ.ም ፋሽስቱ አብይ አህመድ በትግራይ ህዝብ ላይ ጦርነት ሲከፍት ካሰራቸው 17 የሀገሪቷ ከፍተኛ ወታደራዊ አዛዥ አንዱ ነበር ወዲ ነጮ። ፋሽስቱ አብይ አህመድ በጀነራል ወዲ ነጮ በተከፈተው የ16 ከፍተኛ መኮንኖች በተከሰሱበት መዝገብ ሰሜን እዝ እንዲጠቃ ትእዛዝ ሰጥታቸዋል። ፌዴራል መከላከያ ሰራዊት ከሰሜን እዝ የነበረው ስልክ ግንኙነት እንዲቋረጥ አድርገሃል፣ ጦርነት እንዲጀመር አውቀህ መሳሪያ ወደ ትግራይ ልከሃል በሚል ወንጀል ለጥፈው ነው ክስ ተመስርቶበት የቆየው። የተከሰሰበት ጉዳይ ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት እስካሁን ለቀረበበት ክስ ጭብጥ ማስረጃ ስላላገኘም ጉዳዩ በወታደራዊ ፍርድ ቤት ይታይ በማለት ፍርድ ሰጥቶ ወደ ቃሊቲ እስር ቤት እንዲዘዋወር ነው የወሰነው። በቃሊቲ እስር ቤት እሱን በቅርበት ያገኙት ሰዎች የወዲ ነጮ ጥብቅ ዲሲፕሊንና ተፈሪነት መስክረው አይጠግቡም። ከነዚህ አንዱ የሆነው ይርጋ ገብረ መድህን በአንድ ወቅት የሚከተለውን ምስክርነት ሰጥቶ ነበር። አሳሪዎቹ በጣም ነበር የሚፈሩት። በ2 ሜትር ርቀት ነበር የሚከተሉት። እንዲህ እንዲሆኑ ያደረጋቸው ጀግንነቱ ነው። ከሁላችንም እስረኞች ለይተው አንድ ክፍል ውስጥ ነበር ያሰሩት ይላል። አስማት እንዳለው ሰው ሰማይን ሰንጥቆ የሚወጣ ነበር የሚመስላቸው ብሏል። ሚያዚያ 24 2014 ዓ.ም በጠዋት ተነስቶ ዘወትር እንደሚያደርገው ለአንድ ሰዓት ከ30 ደቂቃ የሚሆን ስፖርት ከሰራ በኋላ የእስልምና ተከታይ የሆኑ ሙስሊም ታሳሪዎች እንኳን አደረሳችሁ በማለት የጎበኛቸው ሲሆን እነሱም ከኛ ጋር አፍጠር ቢሉትም አመስግኖ ወደ እስር ክፍሉ ገብቷል። በዚህ ጊዜ ነበር ባለቤቱ እንድትጠይቀው መምጣቷን የተነገረው። ከባለቤቱ ጋር እያወራ ያለ ድንገት መውደቁንና በአምቡላንስ ቢወሰድም መትረፍ ባለመቻሉ ተሰውቷል። ምንጮቻችን እንደሚጠቅሱት ወዲ ነጮ ለሞት የሚዳርግ ህመምም ሆነ አካላዊ ጉዳት ሳይኖረው ነው በድንገት ያረፈው። ከዚህ በተጨማሪም ሆን ብሎ የትግራይ ጀግንነትና የትግል ታሪክ አርማ የሆኑትን ማጥፋት ልምድ ያደረገው የሻዕቢያ ጉዳይ አስፈጻሚ የአብይ መንግስት የወዲ ነጮ መስዋዕትም ከዚህ በፊት በጓዶቹ የተፈጸመው ግድያ ተቀጥያ መሆኑ አስተያየት ሰጪዎች አበክረው ይናገራሉ።
በወዲነጮ መስዋዕትም ትግራይ ሚዲያ ሃውስ የተሰማው ሀዘን በመግለጽ ለቤተሰቦችና ለመላው የትግራይ ህዝብ መጽናናትን ይመኛል።